ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እዚህ ጋር ጉልባን ለመስራት የሚያስፈልጉ ነገሮች አቅርቤ ያለሁኝ። እንኳን አደረሳችሁ ለጠለት ሐሙስ። ዛሬ ያው ሮብ ነው፣ ነገ ጠለት ሐሙስ ነው። እንኳን አደረሳችሁ ብያለሁ። ጉልባኑን እንግዲህ የምንሰራው ከተፈተገ ስንዴና ከተከካ ባቄላ ይሆናል ማለት ነው። እሱን አዘጋጅቼ አቅርቤ ያለሁኝ። እዚህ ጋር ስንዴው በደንብ ተፈትጎ ተበጥሮ ቆንጆ ሆኖ ተዘጋጅቷል። እናንተም እንግዲህ በባቄላ ብቻ ነው የምንፈልገው ካላችሁ በባቄላ ብቻ መስራት ትችላላችሁ። ግን ስንዴም የተወሰነ ቢኖረው ጥሩ ነው። እኔም ሁሉንም አልጨምረውም፣ ትንሽ ነው ስንዴ የማስገባው። እዚህ ጋር ደግሞ ተከክቶ ትንሽ ለብ ለብ ተብሎ ተቆልቶ የተከካ እና የተበጠረ ባቄላ አለኝ ማለት ነው። እሱ አለ። እዚህ ጋር ሚጥሚጣ አለኝ። ያው ማባያው ሚጥሚጣ ነው የሚሆነው፣ ሌላ ነገር አንጠቀምም። እነዚህን እንግዲህ ተጠቅሜ ቆንጆ ጉልባን እሰራላችኋለሁ። እናንተ ከኔ ጋር ሆኑ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ቪዲዮን ከወደዳችሁት ደግሞ ላይክ ብታደረጉኝ ደስ ይለኛል። አብራችሁኝ ሆኑ። እሺ፣ እዚህ ጋር እንግዲህ መስሪያ ድስት አቅርቤ ያለሁኝ። ለመጀመሪያ ስንዴውን ነው የምናስገባው። ትንሽ ከባቄላው ጠንከር ስለሚል ለስንዴው ይበቃዋል። ያው ሁለቱንም አንድ ላይ ነው የምንቀቅለው። እየቆየን የሞቀ ውሃ መጨመር እንችላለን፣ ወይም ደግሞ ለሁለቱ ይበቃል ብላችሁ የምታስቡትን ያህል ውሃ ትጨምሩና አንድ ላይ ካፈላችሁ በኋላ መጀመሪያ ስንዴውን፣ ከዛ በኋላ ደግሞ ባቄላ ክፍሉን መቀጠል ትችላላችሁ። ወይ ደግሞ ለስንዴው ያህል ውሃ ካፈላችሁ በኋላ እንደገና ባቄላውን በሚጨምሩ ሰዓት የፈላ ውሃ መጨመር ትችላላችሁ ማለት ነው። እኔ እንግዲህ እዚህ ጋር ይበቃኛል ብዬ የማስበውን ያህል ውሃ ከጨመርኩ በኋላ እጥደዋለሁኝ። ሲፈላ ስንዴን አጥቤ እጨምራለሁ ማለት ነው። ይህ እንግዲህ ለሁለቱ የሚበቃው፣ ካነሰ የሞቀ ውሃ ጨምርበታለሁ ማለት ነው። እዚህ ጋር እንግዲህ ውሃችን እየፈላለን ስንዴያችንን ደግሞ እናጥባለን ማለት ነው። እንደነገርኳችሁ ነው፣ የተወሰነ ስንዴውን ቀንሼለታለሁ። ሙሉን አልጨመርኩትም፣ ምክንያቱም ባቄላው ሲበዛ ነው ደስ የሚለው። ስንዴው ያው የተወሰነ ከገባበት ይበቃዋል። የተወሰነ ነው የማስገባው። ይህንን እንግዲህ ቀንሼ እዚህ ጋር ያቀረብኩትን በደንብ አጥበውና እኔ እየቀረጽኩ ስለሆነ አጥቤ ያሳያችኋለሁ። አብራችሁ ነው እንግዲህ ሁለት ጊዜ ያህል አጥቤዋለሁኝ። አሁን ሶስተኛውን እናየውና ጥሩ ከሆነልን ንጹህ ከሆነ እንደምታዩ ጽድት ብሏል። የተከተገም ስለሆነ ቆሻሻ የለውም። አሁን አለቅቀን ማውጣት እንችላለን ማለት ነው። እናንተም ንጹህ ሆኗል ብላችሁ የምታስቡት ደረጃ ድረስ አጥባችሁ ትጨምራላችሁ ውሃችሁ ሲፈላ። ያው እኔ ስለሆንኩ የምቀርጸው እንግዲህ በደንብ ይታያቸዋል ብዬ ተስፋ አደርጋለሁ። እንደምታዩት ነው፣ ጽድት ብሏል። ስለዚህ ውሃችን ሲፈላ ደግሞ ስጨምረው አሳያችኋለሁ። ይኸው ተመልካቾቼ ውሃችን በደንብ ፍልት ብሎልናል። አሁን እዚህ ጋር ቅድም ያጠብኩትን ስንዴ እጨምራለሁ ማለት ነው። እንደዚህ ጨምሬዋለሁኝ። አሁን ስንዴያችንን እናበስላለን። ቢያንስ ለ15 ደቂቃ ያህል ካበሰላችሁት በኋላ ነው ባቄላችሁን የምታስገቡት። ምክንያቱም 15 ደቂቃ አይበቃውም ለስንዴው፣ ግን ከባቄላው ጋር ደግሞ አብሮ ስለሚበስል ይበቃዋል። 20 ደቂቃ ማድረግ ትችላላችሁ። ብቻ ያው የሚበስልበት እንትን ስታዩት፣ አውጥታችሁ ስታዩት እንደበሰለ ያስታውቃችኋል። ወይም መቅመስም ትችላላችሁ። እንደዛ ካደረጋችሁ በኋላ ባቄላችሁን መጨመር ትችላላችሁ ማለት ነው። ግን በጣም መብሰል የለበትም፣ ምክንያቱም ከባቄላው ጋር ደግሞ የተወሰነ ስለሚቆይ በጣም ደግሞ እንዳይበስል የተወሰነ ከበሰለ በኋላ ባቄላውን ትጨምራላችሁ። አሁን እንከድነውና ይበስላል ማለት ነው። ስለዚህ አብስዬ ደግሞ ይዤላችሁ እመጣለሁኝ።
እናንተ ተከታተሉኝ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉኝ። ላይክ ብታረጉኝ ደግሞ ደስ ይለኛል። ያው አሰራሬን ከወደዳችሁት አመሰግናለሁ። እሺ ተመልካቾቼ እንግዲህ ስንዴያችን እየበሰለልን ስለሆነ አሁን ባቄላችንን አጥበን መጨመር እንችላለን። ያው እንደምታዩት ነው፣ አብጧል። በደንብ እየበሰለ ነው። ትንሽ ነው የሚቀረው። ስለዚህ ባቄላችንን ደግሞ አጥበን እንጨምራለን። እሺ አሁን ባቄላችንን እናጥባለን። በደንብ እርጥብ ብታረጉት ጥሩ ነው። ምክንያቱም በተለይ እቤት ያልተዘጋጀ ከሆነ በደንብ መታጠብ አለበት። ንጹህ ካልሆነ እዛ ጋም ሲጨመር እንትን ሊጠቁርባችሁ ስለሚችል በደንብ ጽፉ ተርጋ ትታጥባላችሁ። እንደዚህ ጽድቅ እስከሚ ድረስ አድርገዋለሁም። ከፈለጋችሁ እናንተ ረዥም ሰዓት ማብሰል የሚያቆየን መስሎ ከታያችሁ የተወሰነ ነፍራችሁ ማቆየት ትችላላችሁ። እንደዛ ሲሆን የመብሰያ ጊዜውን ያሳጥርላችኋል። ካጠባችሁ በኋላ ውሃ ዘለል አድርጋችሁ ለተወሰነ ሰዓት ያህል ብታስቀምጡት ትንሽ ተዘፍዝፎ ሲቆይ በኋላ ሰዓት ላይ ሲገባ ቶሎ ይበስልላችኋል፣ ጊዜ ከሌላችሁ ማለት ነው። ከዛ ውጭ ግን እንደዚህ አጥባችሁ መጨመር ትችላላችሁ። እንደምታዩት ጸድቷል። አሁን የሚኛውን ውሃ ደፍቼ አንዴ አለቀልቀው እና ከዛ በኋላ ጨምረዋለሁ። አሁን እያለቀለኩት ነው። እንደዚህ ንጹህ ውሃ ወጥቶታል፣ ጽድት ብሎልናል ማለት ነው። እንደምታዩት ነው፣ ንጹህ ሆኖልናል። አሁን እንጨምረዋለን። ያው ጽድት ብሏል። አሁን እዚህ ጋር የሚበስለው ስንዴያችን ጋር አብረን እንጨምረነው እኩል አብረን እናበስለዋለን ማለት ነው። ያው እንደምታዩት ጨምረዋለሁ፣ አብሬ ነው ማበስለው። እናንተ እንግዲህ ወይ ለብቻ ለብቻ ማብስለን በኋላ መጨመር እንችላለን ካላችሁ፣ መቀላቀል እንችላለን ካላችሁ ትችላላችሁ። ግን እንደዚህ አብሮ ሲበስል ነው የሚሻለው። እና እንደዚህ ጨምሬዋለሁ። እዚህ ጋር የቀረኝንም ጨምረዋለሁ ማለት ነው። አብስዬ ባቄላውን ይዤላችሁ እመጣለሁ። እሺ እንግዲህ ውድ ተመልካቾቼ አሁን እንትን ባቄላችንም በስሎልናል። ያው ውሃውን እስኪመጥ ድረስ ነው እየጠበኩት ያለሁት። እንደምታዩት ፍርክስክስ የማለት ነገር እያሳየ ነው። ጉልባናችን በመጨረሻ እየደረሰልን ነው ማለት ነው። ውሃውን በደንብ ምጥጥ ያድርገውና ከዛ አቅርቤ ያሳያችኋለሁ ማለት ነው። መልካም በዓል ይሁንላችሁ። ያው አሁን ሰዓቱ ገና ስለሆነ አልቀምሰውም፣ ግን ሳህን ላይ አድርጌ ገበታ ላይ አቅርቤ ያሳያችኋለሁ። ውሃውን ሲመጣው ተመልሼ እመጣለሁ። እንግዲህ ተመልካቾቼ ጉልባናችን እንደዚህ ቆንጆ ሆኖ ደርሶልናል። እንደምታዩት በጣም አልቦካም፣ በጣምም እንትን አላለም፣ ብስል ያለ ነው። እንደምታዩት በጣም ቆንጆ ሆኗል። እንግዲህ በዚህ መልክ እናንተም ስሩና በዓላችሁን በቆንጆ ሁኔታ አሳልፉ። ቡናችሁ ምናምን አቀራርባችሁ በዓል በዓል አስመስሉት። እዚህ ጋር ያው ሚጥሚጣ አቅርቤ ያለው እንደ ፍላጎታችሁ ነው፣ ግን ሚጥሚጣ ቢኖረው ሞር ቆንጆ ይሆናል፣ ይጣፍጣል።
እንደዚህ አድርጋችሁ መመገብ ትችላላችሁ። እኔ ጨው አልጨመርኩም። እናንተ ግን ጨው መጨመር የምትፈልጉ ከሆነ መጨመር ትችላላችሁ። እንደሱ አድርጋችሁ ተመገቡ ላለሁኝ። ቻናሌን ስለምትከታተሉኝ፣ ሰብስክራይብ ስለምታደርጉኝ፣ ላይክ ስለምታደርጉኝ በጣም አመሰግናለሁ። መልካም በዓል ይሁንላችሁ። ቻው።